ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቲዩባችን ተከታታዮች በሙሉ እንደምን አላችሁልኝ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ሁሉ መልካም ነው። እናንተም በያላችሁበት የእግዚአብሔር ሰላም ፍቅር ደስታ ይብዛላችሁ እያልኩኝ ማለት ነው። ለሙስሊም ወገኖቻችን በመላ እንኳን ለረመዳን ጾም በሰላም አደረሳችሁ እላለሁ ማለት ነው። ኢትዮጵያ ሀገራችንን ሰላም ፍቅር ደስታዋን ያብዛልን እያልኩኝ ማለት ነው። ዛሬ ደግሞ አንድ ለየት ያለ ቪዲዮ እዤላችሁ መጥቻለሁ ማለት ነው። እሱም ምንድነው በነፃ በኢንተርኔት ብቻ ተጠቅመን ወደ ሀገር ቤት እንዴት መደወል እንደምንችል አሳያችኋለሁ፣ አካፍላችኋለሁ ማለት ነው። ምክንያቱም እኔ እየተጠቀምኩበት ያለሁት ነው ማለት ነው። ካርድ ባሌለኝ ሰዓት እደውልበታለሁ፣ እንደፈለኩኝ አወራለሁ ማለት ነው። እኔ ጋር ብቻ ኔትወርክ ይኖር እዛ ምደውልበት ሰው ጋር ችግር የለውም ማለት ነው። በጣም አሪፍ አፕሊኬሽን ነው። አብረን እናወርደዋለን ማለት ነው። የአፑ ስም ዲንግቶን ይባላል ማለት ነው። በጣም አሪፍ ነው። በነገራችን ላይ ምንም ሳይቆራረጥ ነው የማወራበት ማለት ነው። እስቲ አብረን እናወርደው ማለት ነው። ፕሌስቶሪ ላይ እንገባና እሺ ሰርች ባሩ ላይ ዲንግቶን ብለን እንጽፋለን ማለት ነው። ዲንግቶን ፍሪ ኮል እንደ ቴክስት ይላል ማለት ነው። እሱን እናወርደዋለን። ትንሽ እንጠብቀዋለን እስከሚወርድልን ማለት ነው። በጣም ብዙ ሰው ነው ያወረደው ማለት ነው። ዳውንሎድ ያደረገው ወደ 10 ሚሊዮን ፕላስ ምናምን ነው። በጣም ብዙ ሰው ነው ያወረደው ማለት ነው። በጣም አሪፍ ነው። ትወዱታላችሁ እናንተም ተጠቅማችሁት ማለት ነው። ወደ ፈለግንበት ሀገር ላይ መደወል ስለምንችል ማለት ነውና እሺ አሁን ዳውንሎድ ሆኖልኛል ማለት ነው። ኦፕን እለዋለሁ። እስከሚከፍት ትንሽ ጠብቀዋለሁ ማለት ነው። እሺ ከዛ እንደዚህ ይመጣልኛል ማለት ነው። ከዛ እችኛዋን አረንጓዴዋን አግሪ የምትለዋን እሷን ጫናታለሁ ማለት ነው። ከዛ በኋላ እንደዚህ አንሸራትተዋለሁ። ከዛ እዚች ጋር ስታርት ምትል ትመጣልኛለች። ጀስት እሷን ጫናታለሁ። ከዛ እንደዚህ ይመጣልኛል። ምክንያቱም አሁን ነው የምከፍተው ማለት ነው። በሌላ ስልክ ስለከፈትኩት አሁን እዚህ ጋር እከፍታለሁ እንደ አዲስ ማለት ነው። ከዛ እንደዚህ ከመጣልኝ በኋላ እችኛዋን ጫናታለሁ አለው የምትለው ማለት ነው። ከዛ በኋላ እዚህ ጋር እንደዚህ ይመጣልኛል። እዚህ ጋር ያለውበትን ሀገር ስልክ ቁጥር አስገባለሁ እዚህ ጋር ማለት ነው። ምን ያለውት ሳውዲ ስለሆነ ሰርች ሳውዲ ይሄው እዚህ ጋር መጣልኝ ማለት ነው። እሱን አስገባለሁ። ከዛ ስልክ ቁጥሬን አስገባለሁ ማለት ነው።
እሺ ስልክ ቁጥሬን እዚች ጋር አስገብቻለሁ ማለት ነው። ከዛ ደግሞ እዚች ጋር ከስር ኢሜል የምትል ትመጣለች፣ እሷን እንጫናታለን። እሺ እዚህ ጋር ኢሜልን አስገብቻለሁ ማለት ነው። እዚህ ጋር ደግሞ ስም አስገባለሁ ማለት ነው። እዚህ ጋር መዲ እሸት አስገባኝ ማለት ነው። እንደዚህ እዚች ጋር ከላይ ኮኔክሽን የምትል ትመጣልናለች፣ እሷን እንጫናታለን ማለት ነው። እዛ ትንሽ እንጠብቀዋለን። ከዛ እዚህ ጋር ይሄ ኢሜልን ነው ያለኝ። አዎ እዚህ ጋር ኦኬ እለዋለሁ። ከዛ በኋላ እዚች ጋር እችን በአረንጓዴ ያለችዋን እጫናታለሁ ማለት ነው። ከዛ በኋላ ይኸው እንደዚህ ከፈተለኝ። እዚች ጋር አለው የምትለዋን እጫናታለሁ። ከዛ በኋላ እንደዚህ ይመጣልኛል ማለት ነው። እዚች ጋር የምንፈልገው ሜሴጅ ይመጣልናል፣ እዚህ ጋር ኮል ይመጣልናል፣ እዚህ ጋር ይመጡልናል ማለት ነው። እኛ አሁን የምንፈልገው እዚች ጋር ኮል የምትለው የደውል ምልክት ያለችባትን እሷን አንዴ ክሊክ አደርጋታለሁ ማለት ነው። እና እንደዚህ ይመጣልኛል ሜከር ምናምን የሚል ማለት ነው። ከዛ እዚች ጋር አሁን ራሱ ገና ምንም ሳላጫውትበት 15 ክሬዲት ሰጥቶኛል ማለት ነው። አሁን እችን 15 ክሬዲት የምትለዋን ክሊክ አደርጋታለሁ ማለት ነው። ከዛ እዚች ጋር ጌት ፍሪ ክሬዲትስ የምትላለች እሷን አንድ ጊዜ ክሊክ አረጋታለሁ። ከዛ እንደዚህ ይመጣልኛል። ከዛ በኋላ እዚህ ጋር እችን እጫናታለሁ ማለት ነው። ከዛ እንደዚህ ይመጣልኝ። እዚህ ጋር አሁን እቺ በአረንጓዴ ያለው ይሄኛው ማለት ነው እንትን የሚሰጠን ማለት ነው። እሱን እጫነውና እንደዚህ ትንሽ ጠብቀዋለሁ ማለት ነው። ቪዲዮ ምንም ይከፍትልኛል፣ ጠብቀዋለሁ ማለት ነው። እሺ ከዛ እዚህ ጋር እችኛዋን አንደኛ ላይ ያለችዋን እችን ክሊክ አደርጋታለሁ ማለት ነው አንድ ጊዜ። ከዛ በኋላ እንደዚህ ይመጣልኛል። ከዛ እዚች ጋር ቼክ ናው የምትለዋን ክሊክ አደርጋለሁ አንድ ጊዜ ማለት ነው። እሺ 1 ብር ሰጣኝ። ከዛ በኋላ ቀጥላለሁ ማለት ነው። አሁንም እዚች ጋር መለስና አሁንም እጫናታለሁ አንድ ጊዜ ማለት ነው። የነበር ቁጥር ክሬዲት እየሰጠን ነው የምንሄደው ማለት ነው። ክሬዲት ባየን ቁጥር ቪዲዮዎች ባየን ቁጥር አንዳንድ ብር ይሰጠናል ማለት ነው። እሺ አሁን ተመልሻለሁኝ ማለት ነው። ይሄው 50 ሳንቲም ሰጥቶኛል። አሁንም እችን ደግሜ እችን ሳጥን እጫናታለሁ። እዚህ ጋር እጫናታለሁ። በነገራችን ላይ ብዙ ማስታወቂያዎች ስለሚመጡ ትንሽ ልትሰላችሁ ትችላላችሁ፣ ግን በትዕግስት መክፈት ይቻላል። አሁንም እዚች ጋር እችን ቦነስ የምትለዋን እጫናታለሁ። አሁንም ማስታወቂያ ይመጣል ማለት ነው። ማስታወቂያ እስከሚያልቅ እንጠብቃለን። እዛ ኤክስን ተጭነን እንወጣና አሁንም እዚህ ጋር አሁንም ፕላይ አፍተር 3 ሰከንድስ ይለኛል። እሷን ስጫናት አሁንም እንደገና ሌላ ቪዲዮ ያመጣልኛል ማለት ነው። እንደዚህ እያልኩኝ እያጠራቀምኩኝ እንትን እላለሁ ማለት ነው። እሺ አሁንም 50 ሳንቲም ሰጥቶኛል ማለት ነው። እችኛዋም አሁን እየቆጠረች ነው። 15 ሰከንድ እስከምታልቅ ጠብቃትና ከዛ ይሰጠኛል ጭማሪ ማለት ነው። እዚህ ጋር አሁንም ቪዲዮን እከፍታለሁ እዚች ጋር ማለት ነው። እሺ አሁን እዚህ ጋር እኔ አሁን 28 ብር ደርሶልኛል ማለት ነው። እየሰበሰብኩ ክሬዲት ይሄንን ያህል ነው ማለት ነው። ከዛ ይሄው እዚህ ጋር አሁን 28 ብር አለኝ ማለት ነው። ከዛ በኋላ እዚች ጋር ከላይ እዚች ጋር ማለት ነው ላሳያችሁ። እዚች ጋር ካንትሪ የምትለዋን ማለት ነው አገር መርጣለሁ፣ የት ነው የምደውለው ማለት ነው።
አሁን እዚህ ጋር ጫንና ከዛ እኔ ኢትዮጵያ ልበልና ልጻፊው ኢትዮጵያ መጣልኝ ማለት ነው። ከዛ አሁን እዚህ ጋር እኔ ስልክ ቁጥር አስገባለሁ ማለት ነው። እሺ እዚህ ጋር ማስገባው ቁጥር 978140708 ከዛ በኋላ ቀጥታ እችኛዋን የደውል ምልክቷን ጫንና እደውላለሁ ማለት ነው። አዲስ ስለሆነ እንደዚህ ይመጣልኛል። እዚህ ጋር ሊንክ ሼር አድርግ ነው የሚለኝ አልፈልገውም። እዚህ ችጋችኛዋ አንደኛ ላይ ያለችዋን እሷን ደውል 1 ደቂቃ 16.80 ክሬዲት ነው የሚወስደው ማለት ነው። በሱ ደውላለሁኝ ማለት ነው። ከዛ እዚህ ጋር ኦኬ እኔ እንትን ስለከፈትኩ ነው እዚህ ጋር ቢቢኤን ስለከፈትኩኝ ማለት ነው ይመልሰኛል ወደ ኋላ። ለዛ ነው እናንተ መዝጋት ትችላላችሁ ማለት ነው። ሳመለስና ወደ ኋላ ደውላለሁ እንደገና ደግሜ ማለት ነው። እቺኛዋን ጫናታለሁ አረንጓዴዋን ማለት ነው። እሷን ጫናታለሁ ደግሞ ይመጣልኛል። አሁንም እሷን ደግሜ ጫናታለሁ። ከዛ እንደዚህ ይደውልልኛል ማለት ነው። ትንሽ እጠብቀዋለሁ ማለት ነው። ያው እንትን እስከምል ትንሽ እንጠብቀዋለን ማለት ነው እስከሚጠራ ድረስ። እሺ እንደዚህ አድርገን መደወል እንችላለን ማለት ነው። በጣም አሪፍ አፕ ነው፣ ተወዱታላችሁ ማለት ነው። በጣም አሪፍ አፕ ነው። እኔ የምጠቀምበት ስለሆነ ማለት ነው። እናንተንም ይጠቅማል ብዬ ስላሰብኩ ነው ሼር ያደረኩላችሁ ማለት ነው። ስለዚህ ይሄንን አፕ አውርዳችሁ ብትጠቀሙ በጣም አሪፍ ነው ብዬ አስባለሁ ማለት ነው። ምክንያቱም የሚጠቅም ነገር ስለሆነ ነው ሼር ያደረኩላችሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካምን ሁሉ እመኛለሁ ማለት ነው። ቤተሰብ ሆናችሁኝ የምታበረታቱኝ ሰብስክራይብ ያደረጋችሁኝ ላይክ ኮሜንት እያደረጋችሁ የምትተባበሩኝን ቤተሰቦችን በሙሉ ምስጋናዬ ከልብ ነው። በጣም ነው የማመሰግነው። በጣም ከምለው በላይ አመሰግናለሁ ማለት ነው። እግዚአብሔር ያክብርልኝ እላለሁ። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። እግዚአብሔር ከእናንተ ጋር ይሁን። መልካም ጊዜ። ቻው።